ሰላም እንዴት ናችሁ ማአዛ ነኝ ዛሬም በሌላ ቪዲዮ ተመልሸ መጥቻለው ዛሬ ደግሞ እንደምታውት የልጀ ልደት ነበር ቅዳሜ ለቅዳሜ ላይ የቀረጽኩትን ነው ዛሬ የምለቅላችሁ ቅዳሜ ላይ የቀረጽኩትን ወደ ምሳ አካባቢ ለቀው ነበረ ግን ልደት ስለነበረ ስራ ላይ ነበርኩኝ አልቻልኩም እንደምታወት እርሾ ዘይት ስኳር ውሃ አድርጌ ዱቄት አራት ኩባያ አድርጌ ሁሉንም ጽፌዋለሁኝ ጨው ስኳር ደግሞ ያው ፓስቲ ስለሆነ ትንሽ ስኳር ሞቅ ሲለው ደስ ይላል ጥቁር ቅመም አድርጌ እቀላቅለዋለሁኝ ትንሽ እንዲደርቅ የሚያደርግልኝ እኔ አንድ የዘይቱ ከፈላ በኋላ ቅንሳ አርጌ ቀሳ አርጌ ሳበስለው ውጩ ድርቅ ያለ ይሆናል ማለት ነው ስለዚህ እርሾ እጠቀማለሁ ውስጡን በቃ አላስብም ሊጥ ይሆናል ምናም ብዬ አላስብም ዝም ብለን አቡክተን ፓስቲ ስንሰራው አንዳንድ ጊዜ ውስጡ ላይ በስል ይችላል ስለዚህ እርሾ ጨምራለሁኝ ይሄኛውን የወደርኩት ሳልጨምርም ሰርቻ ያቃለሁኝ ይሄኛውን የወደርኩት ውጩ ድርቅ እንዲልልን ቀስ ባለ ሳት ማብሰል ነው ማለት ነው እንደምታወት መጀመሪያ እንደዚህ ያቀላቅለውና ከዛ ብእጅ አውከዋለሁ ማለት ነው ብዙ ውሃ ባንድ ያለማድረግ ነው እንደዚህ እያቀላቀለን እያየን ከዛ የምንፈልገውን ያህል መጠን እንዲሆን ወይ ውሃ እየጨመርን ወይ ዱቄት ነስነስ እያደረግን በጣም ባይቀጥን ጥሩ ነው ከቀጠነ ክራንች አይሆንላችሁም አሁን ማለት ነው ይሄ ውጩ ድርቅ እንዲል የምንፈልገው ማለት ነው ደረቅ ትንሽ ትንሽ ጠንከር ያለ በጣምም ደግሞ በጣም ከጠነከረ ቡክት አይልልንም ቶሎ ለምን እንዳወካሁት እኔ ሌላ ነገር እስከማስተካከል ሞቅ ያለ ቦታ ላይ ካረጋችሁት ሞቅ ያለ ቦታ ማለት ውጩ አየሩ ሳይሆን እኔ ለምሳሌ ማይክሮዌቭን አንድ ደቂቃ ላይ ምናምን ና ውስጡ ሞቅ ሲል ውስጥ ጨምረዋለሁ በአርባ አምስት ደቂቃ ውስጥ ምናምን ብድግ ይላል ማለት ነው ስለዚህ እንግዲህ ባለልደቷ ናት ዛሬ ምን ይሰራልሽ ቁርስሽ ስትባል ልደቷ ቀን ፓስቲ ነው ያለችኝ ከዛ ደግሞ ደስ እንዲላት ጠዋት ላይ ፓንኬክ ማብርጌ አብሬ ሰራሁላት ማለት ነው እንደ ኬክ በቃ ደራርቤ ቁርስ ጠዋት ቁርሷ ላይ እንደ ዲዘርት የምትጠቀመው ማለት ነው እንደምታውት የምፈልገው እስኪመጣው ፈር እያደረግኩት ነው በጣም ድርቅ ያለ እንደዚህ አይነት ነገር በዳቦ ማሽን በኪችን ኤዱ ሳቦካ ቡለኑ ሁሉ ይፈታል ጥንክር ሲልበት ማለት ነው እና በጣም ወፍራም ስናቦካ በእጃችን ማውካት ጥሩ ነው እንዳይበላሽብን ማለት ነው እንደዚህ በቃ ወፈር ያለ ሊጥ አቦካው ማለት ነው ሁን ዘይት እንደዚህ እንደምታወት ርጌ ስኳር ጨው እንደምንፈልገው ማድረግ ይቻላል ግን ስኳር ትንሽ ፓስቲ ላይ ትንሽ ያው ሞቅ ሲለው ደስ ይላል ዘይቱን እንግዲህ መጀመሪያ ላይ መጋል አለበት ካልጋለ ፓስቲው ዘይት ይመጣል ውስጡ ዘይት ይይዛል ማለት ነው መፍላት አለመፍላቱን በደንብ ለማወቅ ትንሽ ቆንጠር አድርገን ከሊጡ ላይ ጣል አድርገን እናያለን አንዴ እንደፈላ የምናውቀው ምንድነው ጣል ስናረጋት ወደ ላይ ትንሳፈፋለች ማለት ነው ከዛ በኋላ ግን በዚሁ ባለው አሁን ባለው ሙቀቱ እንዲቆይ ብቻ ስለሆነ የምንፈልገው እሳቱን አለብን። ውጩ ቶሎ ያርና ውስጡ ሳይበስል ከለሩ ወደ ማረር ይሄዳል በአንዴ ደግሞ ግልብ ግልብ ብሎ ከበሰለ የምንፈልገው ይሄ ድርቅ ቁጩ የሚለው ነገር የሚሆነው ቀስ ብሎ ሲበስል ነው ስለዚህ መቀነስ አለብን ማለት ነው ዘይቱ በዚሁ ሙቀቱ እንዲሄድ ነው የምናደርገው እንጂ በጣም ሀይል ከሰጠ ነው በጣም አግለብልቦ ያበስለዋል ማለት ነው ስለዚህ ሰአት ወስዶ ቀስ ብሎ እንዲበስል ነው የምናደርገው እንደዛ እያደረግን እያገላበጥን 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 በአንድ በኩል ብቻ እንዳይል በጎን ደግሞ ሌላ ስራችንም እየሰራን ለምን ዘይቱን ቀንሸዋለሁ ቶሎ ብስል እንደዛ አድርገን ድርቅ ያለ ቆንጆ የሆነ ፓስቲ መጥራስ እንችላለን ማለት ነው በዛ ላይ ደግሞ ተጨማሪ ሊጡን ዝንብዬ ክብ ነገር አይደለም የማደርገው ጥፍጥፍ ምናምን ካደረጋችሁት የሆነ ቦታ ይሰራል ድርቅ የሚል ቦታ ክፍት ክፍት ያለ ቦታ ያ ደግሞ ድርቅ ይላል ክፍል አርጋችሁ በኋላ ለመብላት ድፍን ያለ ከሆነ ለመብላት ለልጆቹ ይቸግራቸዋል ድፍን ያለ ከሆነ እንዲህ ስንጥቅ የሚያደረጉበት ቁርጥ ቦታ እንደዚህ ሲኖር ጥሩ ነው እና እንዴት እንደማጥፈው እዩኝ ማለት ነው ቅድም ላይ ብቅ አርጌ ያሳየኋችሁ ሰሊጥ ዘይት ውስጥ የጨመርኩትን ነው ማሳያችሁ ዘይቱ ውስጥ ትንሽ ሰሊጥ ነስንሸበታለውኝ እና ዘይቱ ሽታው በጣም ቆንጆ ሆኗል እና እንደምታዩት እንደዚህ ጥፍ ጥፍ ማለት ነው እና የሆነ ቦታ ላይ ክፍተት ይፈጥራል በኋላ ያንን እንዲህ ወደ ጎን አድርገው ክፍል አድርገው ለመብላት ይመቻቸዋል ክብ ሲሆን ከየት እንደሚጀምሩ በቃ ድርቅ ያለ ደሞም ሲሆን ሲቸግራቸው ከዚህ በፊት ስላይ የሆነ ለልጆች እና ድርቅ የሚላል የሆነ ቦታ ላይ እንደዚህ የሆነ ክፍተት ሲኖረው ድርቅ ማለት እንትንም ይኖረዋል ከፈት ብሎም ደስ የሚል ይሆናል ሲጠበስ እንግዲህ እንደዚህ እያደረግኩኝ እየጠበስኩ ነው ማለት ነው በጎን ደግሞ እንግዲህ ሌላ ሌላ ቁርስም ያስፈልጋል አደለ ፓስቲ እንግዲህ የእሷ ምርጫ ቢሆንም እኔ ቋንጣ ፍርፍርም ሰርቻለሁ ፓንኬክም በጎን እንግዲህ ደግሞ ቋንጣ ፍርፍር ለመስራት ቀድሞ አንድ ቀን በፊት ሶሱን መስራት ያስፈልጋል ስለዚህ አሁን ይህን እየጠበስኩ በጎን ተክተካ ርጊያት ሶሷን ከእንደገና እንዳዲስ ፈርፈር አደርጋለሁ ማለት ነው ፓንኬኬን በጎን እንሰራለሁ ማለት ነው እንደዚህ እየጠበስኩኝ ፓስቲ እንግዲህ ያው እስኪ ቀርብ አይጠበቅም አደለ የተነሳ ሰው ካለ ታጥቦ የመጣለ ቁርስ አለፍ ሲሉ አንድ ብድግ ማድረጋቸው ምናምን አይቀርም እና ለፎቶ ራሱ በኋላ የሚቀረው ትንሽ ነው ፓንኬክ ደግሞ ትንሽ በቃ እንደ ዲዘርትም እንዲሆናቸው ለእሷም ደስ እንዲላት ብዬ በምትፈልገው መልኩ በዚች በዋፍ መስሪያው አሰራሁላት ማለት ነው መጥበሻም ላይ እንደ ፓንኬክ መስራት ይቻላል ይሄኛው ግን ለእኔ ጠብቂኝ አይለኝም በቃ በጣም ኢዚ ነው በቀላሉ በቃ ሲጠፋ ብቻ ጠብቃችሁ ማውጣት ነው በጣም ቀላል ነው ይሄ የሚያደርገው ፓንኬክን ለመስራት ማለት ነው እዚህ ጋር በቀላሉ ወጣ ወጣ እናደርገዋለን ማለት ነው ይሄኛው ያቀልልናል ለመስራት ያሳምረዋልን ይህንን የመሰለው ቁርስ አዘጋጀው ማለት ነው እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ ቅዳሜ ለጠበቃችሁኝ እንግዲህ ቅዳሜን ጠብቅሻለን የምትሉኝ በጣም ቅርታ ጠይቃለሁ ኤዲት ለማድረግ ያው ልደት ስለነበረ ሌላም ነገር እያዘገጃጀሆኛል ተመቸኝም መልካም ጊዜ ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ ቻው